ሶማሊያ ከባድ ጦር መሳሪያዎችን ከግብጽ ማግኘቷ ተነገረ። ሶማሊያ የተለያየ ከባድ ጦር መሳሪያዎች ከግብጽ እንደተሰጧትና ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋገጡ። ስማቸው ሳይጠቀስ ለቢቢሲ ሶማሊኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎች የሶማሊያ መንግስት ጦር የሚታጠቃቸው መሆናቸውን አመልክተዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳኤሎች፣ መድፎች እንዲሁም ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው አረጋግጠዋል። ሶማሊላንድ ለሶማሊያ መንግስት ከግብጽ የተሰጡት ከባድ የጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጥር እንደሚችል በመግለጽ ዓለም አቀፉ ማህበረሰብ አፋጣኝ እርምጃ እንዲወስድ ጠይቃለች። ይህንን ከፍተኛ መጠን ያለው የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተ የአገሪቱ መገናኛ ብዙሃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ላይም ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙሃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብፅ መርከብ አማካኝነት መሆኑን ዘግበዋል። በማኅበራዊ ሚዲያ መድረኮች ከትላንትና እሁድ ጀምሮ የተለያየ አይነት ከባድ መሳሪያዎች እንዲሁም በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳናዎች ላይ ሲተላለፉ ታይተዋል። ቢቢሲ ሶማሊኛ ያነጋገራቸው የሶማሊያ መንግስት ባለሥልጣናት አሁን ከገባው የጦር መሳሪያ ጭነት በቀጣይ ታንኮች እንደሚጠብቁ ገልጸዋል። ከሶማሊያ ነጻ አገርነቷን ያወጀችውና ከኢትዮጵያ ጋር ስምምነት የፈጸመችው ሶማሊያ የተቃወመችባት ሶማሊላንድ ከግብፅ የተሰጡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን ቀጠና ሰላምና አደጋ ላይ ይጥላል ብላለች። ጥልቅ ስጋቷንም እየገለጸች ትገኛለች። የሶማሊላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫም እንዳለው የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸውን ከባድ የጦር መሳሪያዎች በተገቢ ሁኔታ በመያዝ አቅሙን፣ ችሎታውን ኖሮት ሳይሆን አቅም የሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አንጃዎች እጅ በመግባት አሳሳቢ ሁኔታም ሊፈጥር ይችላል ሲል ስጋቱን ከወዲሁ ገልጿል። ይህ የከባድ ጦር መሳሪያ አቅርቦት ዜና የተሰማው ግብፅ ከሶማሊያ ጋር ወታደራዊ ስምምነት ደርሳም ሰራዊቷን በአገሪቱ ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎም ኢትዮጵያ ተቃውሞዋን ካሰማች በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብፅ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይል መግባቱ ወይም ወደ ውጭ ኃይል ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታዋን አሰምታ ነበረ። ባለፈው ታህሳስ ወር ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ አገር ከሆነችው ጋር ካወጀችው ሶማሌላንድ ጋር ከተፈራረመች በኋላ ከሶማሊያ ጋር ውዝግብ ውስጥ መግባቷ ይታወቃል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላም ከኢትዮጵያ ጋር ከአስር ዓመታት በላይ በህዳሴ ግድብ ምክንያት ስትወዛገብ የቆየችው ግብፅ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል በግብፅ ገብቷል የተባለው የጦር መሳሪያ የመጀመሪያ አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶች የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወቃል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ አገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው። በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለውን የግብፅ ተሳትፎ የአሁኑ የጦር መሳሪያ አቅርቦት በተመለከተ ኢትዮጵያ እስካሁን ያለችው ነገር የለም። በሶማሊያና በኢትዮጵያ መካከል በተፈጠረው አለመግባባት ውስጥ የግብፅ ተሳታፊ መሆን በአካባቢው ውጥረት የፈጠረ ሲሆን ከኢትዮጵያ ጋር የመግባቢያ ሰነድ የተፈራረመችው ሶማሊላንድ በግዛቷ ያለውን የግብፅ የባህል ማዕከልና ቤተ መጽሐፍት ዘግታለች። ሶማሊያ የኢትዮጵያን አምባሳደሯን ከአገሯ ከወራት በፊት ያስወጣች ሲሆን ሉዓላዊነትን የሚጥስ ነው ያለችው ኢትዮጵያ ከሶማሊላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግ ጠይቃ ነበረም።
ግብጽ ሁለተኛ ዙር ከፍተኛ መጠን ያለው የጦር መሳሪያ ለሶማሊላንድ ድጋፍ ማድረጓም እየተነገረ ነው። በሶማሊላንድና አዲስ አበባ መካከል የተፈጠረው የወደብ ስምምነትን ተከትሎ በሶማሊያ እናም በኢትዮጵያ በኩል ያለው ዲፕሎማሲያዊ ውጥረት እየተባባሰ ይገኛል። ከፍተኛ መጠን ያለው ከባባድ የጦር መሳሪያዎች የጫነ የግብጽ ግዙፍ ወታደራዊ ጭነት መርከብ ሞቃዲሾ ወደብ መድረሱ ተሰምቷል። ነሐሴ ወር ላይ ካይሮ በሁለት ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ሁለተኛ በሆነው ድጋፍ የአየርና የታንክ መቃወሚያን ጨምሮ ሌሎች ከባድ የጦር መሳሪያዎች እየተካተቱበት መሆኑን ሮይተርስ ዘግቧል። በሌላ በኩል ሶማሊላንድ ውስጥ የሚገኙ የግብጽ ዜጎች ከዚያ ለቀው እንዲወጡ ግብጽ አሳስባለች። ከግብጽ የተላኩት የጦር መሳሪያዎች ከትላንትና ዕለት ጀምሮም ከሞቃዲሾ ወደብ የማራገፍ ሥራም እየተሠራ ሲገኝ ወደ ሀገሪቱ መከላከያ ሚኒስቴር መስሪያ ቤትና በአካባቢው ወደሚገኝ የጦር ካምፖች ጦር መሳሪያዎቹን እያጓጓዘች ትገኛለች ተብሏል። ይህን ተከትሎም ወደቡና ዋና ዋና መንገዶች ለንግድና ለሲቪሊያን እንቅስቃሴ ዝግ መደረጋቸውን ዘገባው ጨምሮ ዘግቧል። በሶማሊላንድና በኢትዮጵያ መካከል የወደብ መግባቢያ ስምምነት መፈረሙን ተከትሎ የአዲስ አበባና የሞቃዲሾ ግንኙነት መሻከሩ ይታወቃል። በዚህም የአባይ ውሃ ከመቆጣጠር ጋር በተያያዘ ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ካይሮ ወደ አፍሪካ ቀንድ እየቀረበች እንደምትገኝ ተንታኞች ይናገራሉ። በሶማሊያ አፍሪካ ህብረት የሽግግር ተልእኮ አትሚስ በቀጣይ የሚኖረው አዲስ ተልእኮ አወቃቀር ላይ የኢትዮጵያን ወታደሮች መካተት አልቀበልም ያለችው ሶማሊያም ግብጽ በሰላም አስከባሪ ኃይል ውስጥ እንድትሳተፍ ፍላጎቷ መሆኑን ተናግራለች። ከዚህ ጋር በተያያዘ በተለያዩ ዙሮች የሚሰማሩ እስከ 10,000 የሚጠጉ ወታደሮች በአትሚስ የሰላም አስከባሪ ውስጥ የማሳተፍ ፍላጎት እንዳላት ካይሮ ይፋ አድርጋለች። ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የተፈራረመችውን ስምምነት ተከትሎ ከሶማሊያ ጋር ወታደራዊ ትብብር የፈጸመችው ግብጽ በአካባቢው ከፍተኛ ወታደራዊ እንቅስቃሴና ውክልና እንዲኖራት በሰፊው መንቀሳቀስ ላይ እንደምትገኝ ዘገባው አካቷል። በሶማሊያና ኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ እንደሚገኝም በዚህ ወቅት ግብጽ በቀጠናው እያደረገችው ያለው ወታደራዊ እንቅስቃሴ በአካባቢው ተጨማሪ አለመረጋጋት ሊያስከትል እንደሚችል ተንታኞች ይናገራሉ። ነሐሴ 2016 130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው በተነገረበት ወቅት የኢትዮጵያ መንግሥት ተቃውሞውን አሰምቶ ነበረ። አዲስ አበባ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የሶማሊያ መንግሥት ሰላም ለማስፈን የሚያደርጉትን ጥረቶች ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል መውቀሱ ይታወቃል። በተጨማሪም ኢትዮጵያን መሰል እንቅስቃሴዎች እጇን አጣጥፋ በዝምታ አትመለከትም ሲል አቋሙን አንጸባርቋል። ሮይተርስ በአዲሱ የጦር መሳሪያ ድጋፍ ዙሪያም ከግብፅና ኢትዮጵያ መንግሥታት ተጨማሪ መረጃም ለማግኘት ያደረግኩት ጥረት አልተሳካም ብለዋል። ጉዳዮቹ ወዴት እንደሚያመሩ ካሁኑ ያስፈራል። ኢትዮጵያና ሶማሊያ የለየለት ጦርነት ይገባሉ? ምስራቅ አፍሪካ ቀጠና ይታመሳል ወይስ ነገሩ በድርድርና በውይይት ይፈታል? ይህ ቀን የሚፈታውና የምናየው ጉዳይ ነው። ሀገራችን ከዚህ በኋላ ጦርነት የምትችል አይመስልም። ሰላም ለሀገራችን፣ ሰላም ለዓለም። Thank you.